ኤይ ጋይስ ብዙ ጊዜ የሳሮን አየልኝ ደሞ አለም እንደምጣፍት ብቻ ግን አይገባኝም። በግል ላይፏ በግል ህይወቷ ገብቶ እነ ሰገጤና እነ እርግጤ ምፈተፍቱት ምን በእናቹ የፈለገችውን ታርክ እሷ ማለት ነው። እንደፈለገች ትልበስ እንደፈለገች ታርክ ገብቷል። ያልተመቸን ነገር ማለፍ ነው እንጂ ሰውን መፎገር በማይሆን ነገር ገብተ ሰውን ኢትዮጵያዊነት አለባበስንም ምናምን አስተምር። ስለ ኢትዮጵያዊነት አለባበስ ምናምን ብዙ ነገር አርግ፣ አንተ ኤክስፕላኔሽን ስጥ። ነገር ግን ሰውን እጁን ጠምዝዘ እንደዚህ መሆን አለባችልም። የልጅቷ ጠላት ውበቷ ብቻ ነው፣ ሌላ ምንም። በዚህ አጋጣሚ ያው እሷን ወዶ ያጡትም ወንዶች ምናምን አላ የአገር ስሟን ያጠፋሉ። ሳሮንዬ ይመቻመችሽ አንቺን።